በአዳማ በስልጠና ላይ የቆዩት የብልጽግና ፓርቲ ከፍተኛ አመራሮች በአዲስ አበባ ከተማ የሚገኘውን የሸገርን የማስዋብ ፕሮጀክት አንዱ አካል የሆነውን የእንጦጦ ፓርክን፣ በአካባቢው የሚገኘውን የብስክሌት ማሽከርከሪያ መንገዶችንና ልዩ ልዩ በአካባቢው የተገነቡ የሚገኙ ፕሮጀክቶችን ጎብኝተዋል። የፓርቲው ከፍተኛ አመራሮች በጉብኝታቸውም በአጭር ጊዜ ወደ ተግባር የተገባበት ይህ ፕሮጀክት አረንጓዴ አካባቢን በመፍጠር የከተማዋ ገጽታ የሚገነባ በመሆኑ ሁሉም ለፕሮጀክቱ ስኬት የበኩሉን ሊያበረክት ይገባል ብለዋል። እጅግ በጣም የሚገርምና ያካበትናቸው ንብረቶች ለተጨማሪ ለህዝባችን ብልጽግና ሊሆን የሚችል ጅምርና እጅግ በጣም ጥሩ የሆነ የህብረተሰባችንን ተጠቃሚነት ሊያረጋግጡ የሚችሉ ፕሮጀክቶች ናቸው። በተለይም ወጣቶችን የህብረተሰባችን የማንበብ ፍላጎት የሚጨምር የእንጦጦ ፓርክንና ተጨማሪ አቅም ሊፈጥር የሚችል የሸገር ማስዋብ ፕሮጀክት አይተናል። ይሄ ነገር ፍጻሜ እንዲያገኝ የሁላችንም ማለት ይሄ የራሳችን ቅርስ ነው። የክልል ወይ ምናምን ክልል የሚባል ነገር አይደለም። አገሪቷ የጋራ ነች። አዲስ አበባም የሁላችንም ነች። ስለዚህ ሁሉም የአገሪቷን ገጽታ የሚለውጥ ስለሆነ ሁላችንም መረባረብና ሰላማችን ጠብቀን ይሄን የተጀመረውን የብልጽግና ወደ ብልጽግና ማማ የመውጣት ደረጃን ሁላችን በኩል ተራምደን ወደ ብልጽግና መድረስ የሚያስችለንን ሁላችንም ተደጋግፈን ወደዛ መሄድ መሻገር እንዳለብን ነው የሚሰማኝ። የሸገርን የማስዋብ ፕሮጀክት አሁን ላይ በአዲስ አበባ ከተማ ይጀመር እንጂ በቀጣይ በየክልሎች ለማስፋፋት መሰራትም እንዳለበት የብልጽግና ፓርቲ አመራሮቹ ገልጸዋል። ከክልላችን ከዚህ ነገር ብዙ ነገር መማር ይቻላል። ለምን አረንጓዴ ቦታዎችን ለብቻ አልምተን ለብቻ እንደዚህ መዝናኛዎችን መፍጠር ወጣቶችን ሱሰኛ ከሚሆኑ እንደዚህ አይነት ቦታዎች ላይ እንዲዝናኑና ትልልቅ ሰዎችም ሆኑ ህጻናቶችም የሚዝናኑበትን ቦታ መፍጠር ክልላችን በቁርጠኝነት እንደምንሰራ እርግጠኛ ነን። ከዚህ ብዙ ተሞክሮ ወስደናል። ይሄ በጣም ትልቅ ተሞክሮ ነው። እንደ ሀገር ሞዴል የሆነ ስራ ነው። ይህን ስራ ግን አይተን ያው ከዚህ በኋላ ዶክተር አብይን መጠበቅ የለብንም። ሁላችንም የክልል አመራሮች ሲቀጥልም በዞን ደረጃም ይህንን ስኬል አፕ የማድረግ ወይም የማስፋት ስራ ሊሰራ ያስፈልጋል ማለት ነው። በአጭር ጊዜ ወደ ስራ ተገብቶ ምን ያህል ስራ መስራት እንደሚቻል ለሌሎችም ክልሎች ተሞክሮ የሚወሰድበት ነው። ሲቀጥል ይህ አካባቢ ይለማል ተብሎ የማይታሰብ ተራራን አፍርሶ ወደ ልማት መቀየር ማለት ትልቅ እንደሆነና በዚህም የተሰራው ስራ በጣም የሚያበረታታና ምን ያህል ሀገራችን ወደ ብልጽግና እየሄደች እንደሆነ የሚያሳይ ነገር ነው ያለን። ከእንጦጦ እስከ አቃቂ ወንዝ ድረስ የሚዘልቀው ሸገርን የማስዋብ ፕሮጀክት 56 ኪሎ ሜትር የሚረዝም ሲሆን ፕሮጀክቱን ለማጠናቀቅም 29 ቢሊዮን ብር ወጪን እንደሚጠይቅ መረጃዎች ያሳያሉ።